ጤና ይስጥልን ተመልካቾቻችን እዚህ ያለፉትን 3 ቀናት ሚኒያፖሊስ እገኛለሁኝ በዛሃበሻ ስቱዲዮ ውስጥ ነኝ ተገናኘነው እና ሄኖክ እንኳን ለማውራት በጠቅላላ ጉዳዮች ላይ ነበረ በ ዳያስፖራው ትግል ላይ በተቃዋሚዎች ላይ በአብይ አህመድ በኢትዮጵያ ግን ዛሬ ጠዋት ምናልባት ብዙዎቻችሁ በመገናኛ ብዙሃን ተከታተላችሁት ሊሆን ይችላል የአብይ አህመድ የፓርላማው ንግግር አጠቃላይ የውይይታችንን ቃና ቅኝትና አላማ አለወጠው እጅግ በጣም የሚያስገርም የሚያስደንቅ ብዙ ጊዜ እኔ በእንደዚህ አይነት ንግግሮች ኤክሳይትድ አልሆንም እና በጥንቃቄና በሪዘርቬሽን ነበር ማየው አሁን ግን ምንም እኔ ራሴ ስሜቴን መቆጣጠር አልቻልኩኝም እጅግ በጣም ደስ የሚል የሚያነቃቃ የሚያስደንቅ የሚያስደምም ንግግር ነው ያደረገው ምናልባት የንግግሩን ፓወርፉልነት ኃይለኛነት ለመረዳት በሶሻል ሚዲያ ላይ ወዲያው ከንግግሩ በኋላ ወደ ሶሻል ሚዲያ ሰትገቡ ያሉት ሐሳቦች ይገልጹላችኋል እስቲ ተወሰኑትን ካየዋቸው ከአረብኳቸው ውስጥ ላንብብላችሁ ከመንግስቱ ይስማ እንዳለ ከንግግሮቹ የተወሰኑትን ቀጨብቀጨብ አድርጎ ነው ያቀረበው ህገ መንግስቱ ጨለማ ቤት አስቀምጣችሁ ግረፉ አሰቃዩ አይልም አሸባሪ እኛንን ነው ለተጠየቁት ጥያቄዎች ሲመልሱ ማለት ነው አብይ አህመድ አንተ ለበለው አንተ ትንሽ ግራ ገባኝ አይ ቲንክ አንተ ያልኩት ወርቻል በእድሜ አንጻር የኔ ኩያ ነውና እኛ ራሳችን እጅግ በጣም ለረጅም ዘመናት ብዙ ሰዎች ብዙ የሰባዊ መብት ተሟጋቾች ፖለቲከኞች ተቋማት ስለዚህ የተነበሩትን ነገር አረጋግጠዋል ኦኬ ሽብርተኛ አንደኛ ነገር አንድ ሰው ከታሰረ በኋላ ለምሳሌ አንደርጋቸው ጽጌ ታራሚ ነው እንጂ ሽብርተኛ አይደለም ኦኬ ሽብርተኛ ተብሎ የተፈረጁ ድርጊቶች አሉ ለምሳሌ እነ ኦብነግ እነ ግንቦት ሰባት እነ ኦነግ ግለሰቦች ግን የሉም ሁለተኛ ደግሞ ሽብርተኛም ነው እንኳን ብንል አንድ ሰው እስር ቤት ከገባ በኋላ ታራሚ ነው የሆነ ሆኖ ግን እጅግ በጣም ኃይለኛው ንግግራቸው የተኛው ነው እኛ ራሳችን እንደ ያድግ እንደ መንግስት ከታ ከቀበሌ ኮረዳ ፖሊስ ጣቢያ ጀምሮ አስረን ስንገርፍ ስናሰቃይ ይኖርናል ስለዚህ ሽብርተኝነት ከመጣ የመጀመሪያ ሽብርተኞች እኛ ኢሃድግነን ራሱ ኢሃድግ ነው ብለው ተናግረዋል ነገር ግን ህዝቡ ይቅርታ ስላደረገልን ያ ይቅርታ ተቀብለን ሌሎችንም ይቅርያል መጓዝ አለብን ብለዋል ታምራት ነገራ ደግሞ እንደዚሁ አድንቆ ማለት ነው በኢትዮጵያ አሁን የዘችውን ቅርጽ ወይ መዋቅር ተቋማት ብሔራዊ ሪዮት ይዛ እንድትይዝ እና አጼ ምኒልክ የተጫወቱትን ሚና ይገልጽና አሁን በቅርብ ጊዜ ደግሞ በአጼ ቴዎድሮስ ተጸንሶ በዳግማዊ ምኒልክ እሁን የሆነው የኢትዮጵያን ታላቅ አገር የማድረግ ራዕይ በአዲስና እጅግ በሚያስገመግም ኃይል ተመልሶ ተጀምሯል በዶክተር አብይ አህመድ በኩል ማለት ነው ሌላ አንድ ናኦል ካሳ የተባለ ደግሞ ይሄ ጓደኛዬም ጭምር ነው የሀገራችን ትንሳኤ ከመቼውም በላይ ግልጽ ብሎ እየታየኝ ያለበት ሁኔታ ላይ ነው ያለሁት ይላል ክፍሉ ሁሴን እንደዚህ አስተያየት ሰጥቷል ዘሪውን ተስፋዬ ከተወሰነ ዳውት ጋር እሱ እንደዚህ አስተያየት ሰጥቷል ሌላ አምዶም ገብረስላሴ ነው ከትግራይ ያረና አባል ነው ቆበዝ አክቲቪስት ነው ሶሻል ሚዲያ ላይ የማይጠፋ እንዲህ ብሎ ጠቅሷል መጀመሪያ የአብይ አህመድ ንግግር ጥቂት ሰዎች በስሙ ይነግዱ እንደሆነ እንጂ የትግራይ ህዝብ ተጠቃሚ አይደለም ህዝቡ እስካሁን የሚጠጣው ንጹህ ውሃ እንኳን የለውም አንዳንድ ተቃዋሚዎች ህዝቡ ያላግባብ ከህዋት ያመሳስሉታል ካላመናችሁ ሂዱና መረጋገጥ ትችላላችሁ ተቃዋሚዎች ይስማል ይልና አምዶም ጅብና ህዝብ ተነጥረው የወጡበት ንግግር ይናል እንደ መሰለኝ ከጥቂት ቀናት በፊት ዶክተር አብይ አህመድ ንግግር ሲያደርጉ ህዝቡ የመጣውን ለውጥ ከቀን ጅቦች መጠበቅ አለበት የሚል ንግግር ተናግረው ነበርና ያን ተከትሎ አንዳንድ አክቲቪስቶችና ጸሐፊዎች የቀን ጅቦች የሚለውን ከአንድ ብሔር ጋር አጣምረው ለመተርጎም ሙከራ አድርገው ነበረ ነገር ግን ያ አተረጓጎም ብዙም ርቆ አልሄደም አንዳንድ ሰው ዳንኤል ብርሃኒ ብዙ ጊዜ ምክንያት አይኖ እዚህ ለምን እንደነካው አላውቅም የኮክሮች የሚለውን የሩዋንዳ ምሳሌ አምጥቶ ከዚህ ጋር አገናኝቶት ነበር ከቀን ጅቦች ጋር ኤኒዌይስ በዚህ ንግግር ቸው ላይ ዶክተር አብይ አህመድ የህዋት ብዙ ጊዜ የሚፈክርበትን የትግራይ ህዝብ ማለት ህዋት ነው ህዋት ማለት የትግራይ ህዝብ ነው ብለው አንድ ጊዜ ሳሙራይ ነው ይመስለኛል የዛሬ 2 3 አመታት የተናገሩት ሁሉ ጊዜ የሚናገሩት ነው ያስተት ነው ህዋት የትግራይ ህዝብ አይደለም ብሎ ቃል በቃል ተናግሯል ዶክተር አብይ አህመድ አምዶን በሱ ላይ ተንተርሶ የሰጠው አስተያየት ነው ገሊላ መኮ እንደዚህ ተመሳሳይ አስተያየት ሰጣለች እንጂ በጣም ብዙ ናቸው የፌስቡክን በአጠቃላይ ስትገልጹ እንዳለ ወርታችሁ ስትወርዱ ሶሻል ሚዲያ ላይ እንግዲህ ወደ 5000 ጓደኛ ያለኝ በሙሉ አንድ አይነት አስተያየቶች ናቸው እንደውም እዚህ ጋር በጣም አስተያየት ለመስጠት ራሱ ሰልፍ በጣም ረዘመብን ብሏል ዳንኤል ተፈራ የሚባል የአንድነት አባል የነበረ ሰው ነው ጠቅላይ ሚኒስትር ዶክተር አብይ በዛሬው አስደማሚ የፓርላማው ሮ ተደምሜ ሳበቃ ላመሰግናቸው ብቅ ብል ሰልፉ የትየሌሌ ነው ይላል አይ ቲንክ የሶሻል ሚዲያ ላይ ያለውን ሰልፍ አይቶ ይመስለኛል ሌላው ደግሞ እሸቱ ሆማ ነው እሸቱ እንደዚሁ አክቲቪስት ነው እሱም ለረጅም ጊዜ ኢሃድግ አሸባሪ እንደሆነ ስንናገር ነበር እነሆ ዛሬ አረጋግጧል ይላል ዳንኤል ብርሃን እንደገና መልሶ በርግጥም
interesting yon asab sattwal. Bergitum, Dr. Abiy Ahmed andaluti hadig ashabbari kanapara, mengistun afrisaw yeshigir mengistum akokom alla bachela. Jigbat am bizu tamsaya sawochi sattalu, heno kishetala ito sana reservation allo. Ok, tach ammari lewut uchin ka alas toal nabastakar, bazzi bichatak ablo madaggaf anchilim. Ban ka wama mandaggif mayna timbil nigagir tanagroal, bizu na chom bibilcher sa chal chilim. Eno isbata kalay ba nigagra chow, jigbat am tada sichaloin badar lagot nigagir, yoda fita kaida chonye mitakum no. አንዱለት በተለይ ኢምፖርታንት የሆነ በጣም መሰረታዊ የሆነ ለተወች ማርከውኛል አንደኛው የይቅርታ ሐሳብ ነው በተቻለ መጠን በይቅርታ ካልተጓዝን በስተቀር ሁላችንም ወንጀለኞች ነን ሁላችንም አስረናል ገድለናል አሰቃይተናል ጨለማ ቤት ቆልፈናል ይሄ ህገ መንግስታችን በፍጹም ይቀበለው ምግባር አይደለም ስለዚህ በይቅርታ በነጓዝ ይሻላል አይ ቲንክ እንደውም ሰጨ ቃል በቃለሉት ህዝቡኛን ይቅር ካለኛ ሌሎችን ይቅር ማንልበት ምክንያት የለም በዛ መንፈስ ነውና አንደረጋቸው ጽጌንም ሌሎችንም ለስክንድርም እናንተንም በይቅርታ ይፈታናቸው የሚል ግግር ተናግሯል ይሄኛው ማርኮኛል አይ ቲንክ አስፈላጊ ነገር ይመስለኛል በተቃዋሚው ሳይድ ማለት ነው አንዳንድ ጊዜ በተቃዋሚው ሳይድ የሚገለጹ በተለይ ባለፉት ጥቂት ወራት የና አብይ አህመድ ኃይል እየገፋ ያሸነፈ ሲመጣ ይሄ ህውሃትን ደመሰስንሽ ሞት you know የማዋረድ አይነት ስልት አለ ይሄ ትክክል አይመስለኝም በተቻለ መጠን ሁላችንም አሸናፊ የሚሆንበትን መንገድ ነው መከተል ያለብን ስለዚህ ይሄ ቅርታ ሐሳብ እጅግ በጣም ማርኮኛል ሁለተኛው ግን ከምንም በላይ የህግ ባለሙያ እንደመሆነ ይመጣል እና ለሰባይ መብት ለህግ የበላይነት ለኮንስቲቱሽናሊዝም የህገ መንግስታዊነት እጅግ በጣም ፍቅር ስላለኝ በጣም የማረከ የነገግራቸው ስለ እስረኞች በተመረከተ የተናገሩት ነው ኦኬ ቀደም ሲል በነበረው ተምተት እንደምታስተውሉት ለምሳሌ ሰዎች ሲታሰሩ በኢትዮጵያ ከፖለቲካ ጋር በተያዘ ሶ ለምርመራ የሚባል ነገር አለ ኢቭን ጋዜጣኛ ለምሳሌ ተመስገን ደሳለኝ ወይ መስክንድር ነጋ ሊሆን ይችላል ሶ የታሰሩት በጻፉት ጋዜጣ ነው ስለዚህ ኤቪደንስ ማስረጃው አለ ምን ምርመራ ያስፈልገው ማለት ነው ኦኬ ጋዜጣ ላይ ጻፉ ህገ መንግስታዊ ስርዓቱን የሚነድ ወይንም ሽብር የሚነዛ ብለው ሊሆን ይችላል ኦኬ ሰውን ለአመጽ የሚቀሰቅስ በሚል ሊሆን ይችላል ሶ የጻፉት ነገር እዛ ካለ አራት ጦር ማከላቢ ማሰር ለምርመራ የሚያስፈልግ ነገር ምንም አይ ቲንክ ምንም ስሜት አይሰጥም ማለት ነው ኦኬ ማለት ለምሳሌ ወደ ኤርትራ ሲሄድ ያዝ ነው ወይም የተማረከ ምርኮኛ ቢሆን አንድ ሰው ወር ሁለት ወር ማሰር መመርመር ሊያስፈልግ ይችላል ኦኬ ስራት ቢያዝ መልኩ ከዛ ውጪ ግን የግልጽ ኦኬ ሰሩ የተባሉት ነገር ወንጀል ግልጽ ሆኖ ተቀምጦ ፍለፊት እነዛን ሰዎች 3 4 ወር አስሮ ቶርቸር አድርጎ ያላመኑበትን ቃል በግድ እንዲፈርሙ ለማድረግ ካለው ለበስተቀር አይ ቲንክ ይሄ ሰርቬይ ታራት ወር አስቀምጦ ማከላይ ወደ ቄሊንቶ መላኩ የሚለው ነገር ብዙም ስሜት አይሰጥም ሶ አብይ አህመድ ከተናገረው ነገር ውስጥ እጅግ በጣም የማረከኝና በጣም ደስ ያለኝ ነገር ምንድነው አስረን አናጣራም ኦኬ አጣርተን እናስራለን እንጂ ያለው ይሄን ምንድነው እሱ አንዳንድ ከሙስና ጋር በተያዘ ለምሳሌ የታሰሩ ሰዎች አሉ እና እነሱም ተለቀዋል ኢቭን አንዳንድ አሸባሪ የተባለ አንደርጋቸው ጽጌም ተለቀዋል ሶ በአጠቃላይ እስካሁን የነበረው አካሄድ ኢህአዴግ ላለፉት 27 ዓመታት ሲከተል የነበረው አካሄድ ኦኬ ሰዎች ማስረፍ ፈልጋቸውን ያስራል 3 4 ወር ይገርፋል ቶርቸር ያደርጋል በግድ የማያምኑበትን ቃል ያጽፋቸዋል ዴን ከዛ በኋላ ነው ክስ የሚመሰረተው ኖ እንደሱ አይደለም በትክክለኛ የሩል ኦፍ ሎ ወይም የህግ የበላይነት ባለበት ሀገር ኦኬ እዚህ ሰሜን አሜሪካ ነው የምኖረው አውሮፓም ካናዳ ኦኬ ዩኤስኤ ሰዎች መጀመሪያ የሚመለከተው ሀገር ፖሊስ ምርመራውን ጨርሶ መርምሮ ሲያበቃ ማስረጃው ቹን ይዞ ለክስ ለመሰት የሚያበቃ ወንጀል እንዳለ ሲኖር ለአቃቤ ህግ መርቶ ተቃቤ ህግ ትክክል ነው ክስ ይመስረት ብሎ ሲወስን በዛ መሰረት ይታሰራል ይከሰሳል እንጂ ምንም ማስረጃ በሌለበት ሁኔታ ገና ለገና እንትን አስረን ከዛ በኋላ እንትን እናጣራለን የሚለው አከ ትክክል አይደለም ብለው እጅግ በጣም ፈንዳመንታል መሰረታዊ ሆነ ካስተዋላችሁት በደንብ የኢትዮጵያ ፖለቲከኞች የኢትዮጵያ ጋዜጠኞች የሰብአዊ መብት ተሟጋቾች በሙሉ የታሰሩበት ሂደት ይሄ ነው ይሄ ፈንዳመንታል የሆነ ፍሎ ችግር ስለነበር ነው በኢትዮጵያ ህግ ስርዓት ውስጥ ማለት ነው አይ ቲንክ ይሄንን ጠቁሟል እጅግ በጣም እነዚህ ሁለት ነገሮች ማርከውኛል ከዛ በተረፈ ብዙ ነገሮች እንዳሰዋል መጀመሪያ ያደረጉት ንግግር ነው ያልሰማሁትኝም ጥያቄና መልሱ ከጀመረ በኋላ ያለውን አንድ 15 20 ደቂቃ ነው የሰማሁትኝ በዛ ውስጥ እጅግ በጣም ለኢትዮጵያ ለወደፊቷ ኢትዮጵያ የሚበጁ ለወደፊቷ ኢትዮጵያ የሚሆኑ ጠቃሚ ሐሳቦችን ተናግረዋል እንግዲህ በቀጣዮቹ ጊዜያት የሚሆን እንጠብቃለን በርግጥ ሌላው ማስተላለፍ የሚፈልገው ነገር ምንድነው ስቲል አብይ አህመድ እንደ ግለሰብ ቅን ሊሆን ይችላል የሚናገረው የሚያቀርበው ሐሳብ ሁሉ ቆንጆ ሊሆን ይችላል በዙሪያውም ቅን ሰዎች እንደ አቶ ለማ መገርሳ አይነት ሰዎች ሊሆኑ ይችላሉ ግን ያ ብቻውን በራሱ አያድነንም ኦኬ የሚያድነን
መዋቅራዊ ለውጥ ሲኖር ነው ማለትም በቀጣይነት ለምሳሌ ራሱ አብይ አህመድ እንዳለው ለምሳሌ ዲሞክራሲ የሚባለው ውስጥ አሳን በነጻነት የመግለጽ እና እሱ እንዳለው ሙስናን ሰባይ መብጥሰትን ሌሎች ችግሮችን ለመዋጋት ራሱ ለምሳሌ የሚዲያ አስፈላጊነት አለ ሶ ሚዲያዎች እንደልብ መንቀሳቀስ ሲችሉ ሀገር ቤት ውስጥ ገብተው ማለት ነው ወይም ሀገር ቤት ውስጥ ያሉትም የፖለቲካ ፓርቲዎች እንደልብ ተደራጅተው በየወረዳው በየቀበሌው ታች ድረስ ወርደው ኦፊስ መክፈት ሲችሉና ማደራጀት ሲችሉ ያለምንም እንከን ወደ ምርጫ ውድድር መግባት ሲችሉ ነው ሶ ይሄ አብይ አህመድና ጓደኞቹ በቅልቡና የተናገሩት ያስተላለፉት መልእክት ህጋዊ ሽፋን ካልያዘ እና ህጋዊ ለውጥን አብሮ ታኮ ካልመጣ ተቃዋሚዎች እንደልብ ገብተው የሚንቀሳቀሱበት ሁኔታ ካልተፈጠረ በርግጥም እንዳለው ስፔሱ የ ምህዳሩ በደንብ ካልሰፋ ይሄ ንግግር ብቻውን ይቀራል ማለት ነው ሶ እንደ መግቢያ እጅግ በጣም ተስፋ የሚሰጥ ነገር ነው በጣም የሚያበረታታ ነው ደስ የሚያሰኝ ነው አይ ቲንክ ሪራሴ እንደው እንትን ወደ ቶሮንቶ ስመለስ አይ ቲንክ ቲኬት ራሱ ሳልገዛ አልቀርም ወደ ኢትዮጵያ ለመግባት ማለት ነው ለፖለቲካ ፓርቲ መሪዎችም ይሄን ለማክረው ዶክተር ብርሃኑ ነጋ ለምሳሌ አይ ቲንክ አንዳርጋቸው ኦሬዲ መግረብ ላይ መጣው አይ ቲንክ ከዚህ በኋላ እዚ አጀንዳ ያሳጣን ይመስለኛል አብይ አህመድ አጀንዳ ያሳጥቶናል እዚ ስብሰባ መሰብሰብበት የምንሰለፍበት ነገር ሁሉ ያጣን ይመስለኛል ሶ አይ ቲንክ አገር ቤት ገብቶ መታገሉ ቴስት ማድረጉ ይሄ አሁን አብይ ያለው ነገር እነት ነው እነት አይደለም የሚለው ነገር ቴስት ማድረጉ የሚቀጥለው እርምጃ ይመስለኛል ማለት ነው ከነሱ በኩል ኦኬ ዩ አር ዌልካም ብለውናል ስለዚህ ከኛ በኩል ደግሞ ኦኬ እንግዳው ስቲካላችሁ እንያችሁ ብሎ መታየቱ ይመስለኛል የሚቀጥለው እርምጃ ማለት ነው በመጪው ጁላይ መጀመሪያ ላይ በፈረንጆች ዘመን አቆጣጠር የ35ኛው የሰሜን አሜሪካ ስፖርት ፌዴሬሽን ውድድር በዳላስ ይካሄዳል እዛ አካባቢ ብዙ ስብሰባዎች ይደረጋሉ አንዱ የሚደረገው ለምሳሌ የግንቦት 7 ስብሰባ ነው ቀደም ሲል በተለያዩ መድረኮች ላይ እንደገለጽኩትኝ በኔ አስተያየት በዚህ በዳያስፖራው እንደ ግንቦት 7 ያለ በንጽጽር ማለት ነው ጠንካራ ፖቴንሻል ያለው ፓርቲ ድርጅት የለም የግንቦት 7 ለነገሩ ችግሩ ምንድነው ለስልጣን ለታገልም ነው የሚለው ኦኬ ሶ ስልጣን በዲሞክራሲያዊ መንገድ ለህዝብ የሚተላለፍበት መንገድ ማመቻቸት ነው እንጂ የሚለው ከዛ አንጻር ማለት የፖለቲካ ፓርቲ ሆነው አላማቸውን ካልለወጡ በስተቀር አላማቸውን ለውጠው አገር ቤት ገብተው ካልተወዳደሩ በስተቀር እንደ ግንቦት 7 አሁን የተቋቋመበት አላማ ለዚህ ለፖለቲካ ፓርቲ ሆኖ ተወዳድሮ ስልጣን ለመያዝ አያበቃቸውም አይ ቲንክ እሱን የሚፈትሽበት መድረክ አሁን በዚህ በዳላስ ስብሰባ ላይ ስብሰባ ካደረጉ በሱ ላይ አስተያየት ቢሰጡና በወደፊት አካሄዳቸው ላይ አንዳንድ ያላማ ለውጥም ካለ ሽግሽግም ካለ ግልጽ ሆነ አሁን ያለው እንደ ፖለቲካ ፓርቲ ህዝቡን የመምራት አይነት ነገር ሳይሆን እንደም አናላይዝ የማድረግ ሁኔታ ነው ያለው ቁጭ ብሎ ፖለቲከኞቹ ጭራሹን እስቲ እንጠብቀው አብይ የሚያደርገውን የማለት አይነት አዝማማ ያለው አይ ቲንክ እሱ ጥሩ አይመስለኝም ሶ መወሰን መቆጣ ያስፈልጋለሁ ከዚህ በኋላ ሬሌቫንስ የለንም ካለም ዳትስ ፋይን ራሱን ማክሰም አዘርዋይዝ ደግሞ የአላማ ለውጥ አድርጎ አገር ቤት ገብተን በሰላማዊ መንገድ ተወዳድረን ስልጣን እንይዛለን እንመራለን ማለት ያለባቸው ይመስለኛል ኤኒዌይስ ከዚህ በኋላ ኢትዮጵያን የሚመራ አካል ራሱ አብይንም ጨምሮ ማለት ነው አብይ የተናገረው ነገር መልካም ቢሆንም ኢትዮጵያ በዚህ ሰዓት ላይ አይ ቲንክ ከፈጣሪ የተሰጣት ልዩ ስጦታ ገጸ በረከት ቢመስልም ስቲል ግን አብይ ራሱ ሌጂቲማይዝ ማድረግ አለበት ኦኬ በህዝብ የተመረጠ መሪ አይደለም ፖለቲካሊ ስፒኪንግ ማለት ነው ኢትዮጵያ ህዝብ በዲሞክራሲያዊ መንገድ የመረጠው መንግስት አይደለም ሶ አብይ ራሱ ጠቅላይ ሚኒስትር ስቶር እንዲቀጥል አይ ቲንክ ነሰርሊ በችኩራ ላይ ሆነ ይችላል በቀጣዩ ምርጫ ላይ ሆነ ይችላል ሌጂቲሜሲ እንዲያገኝ ከህዝቡ ወደ ምርጫ ፉክክር መግባት አለበት ሶ በኢሃዴክ ሳይድም ያሉት ይሁን በተቃዋሚ ሳይድም ያሉት ፓርቲዎች ግንቦት 7ን ጨምሮ ኢሃፓም ሌሎችም ማለት ነው ኦነግም ኦብነግም አገር ቤት ገብተው በሌቨልድ በሆነ ፊልድ ላይ መወዳደር መፎካከር አለባቸው አይ ቲንክ የዛን ጊዜ ነው ኢትዮጵያ ለውጥ ኢትዮጵያ ትንሳኤ መጣ የምንለው ይሄ አሁን የምናየው ለውጥ ሁሉ ተጨባጭ ሆነ ኦን ዘ ግራውንድ መሬት ላይ ሰፈር የምንለው ማለት ነው ከዛ መለስ እጅግ በጣም ደስ የሚለው ተስፋ የሚሰጥ ነገር ነው ግን አሁንም የኛ ስራ ያስፈልጋል ማለት ነው አጨብጭበን ብቻ ሙሉ በሙሉ ከአብይ አህመድ ጀርባን ማለት ብቻ ሳይሆን መተቸትም ጭምር ነው አይ ትልቁ ስራ እንደውም በዲሞክራሲ ስርዓት ውስጥ መተቸትም ጭምር ነው እንጂ ዝም ብሎ ማጨብጨብ ብቻም አይደለም ሶ እየተቸን እንደግፋለን እየደገፈን እንተቻለን ማለት ነው